ጤና ይስጥልኝ ተመልካቾቻችን የህዝብ ተወካዮች ምክር ቤት በአራተኛው ዓመት የሥራ ዘመን በ13ኛው መደበኛ ስብሰባ ላይ የኢፌድሪ የህዝብ ቆጠራ ኮሚሽን የ1999 እና የ2000 ዓመተ ምህረት የህዝብ ቆጠራ ሥራ አፈጻጸም ሪፖርት ማድመጡን የተመለከተ ጥንክር ባለፈው ፕሮግራማችን ማቅረባችን ይታወሳል። ለዛሬ የዚሁን ተከታይ ክፍል ይዘን ቀርበናል። ተከታተሉን። እሺ የተከበሩ አቶ አሊ አመሰግናለሁ። የተከበሩ አፈ ጉባኤ አመሰግናለሁ። ክቡር አፈ ጉባኤ እንደ ቀደም ብሎ ተናጋሪዎች እኔም ለኤጀንሲው በጣም አመሰግናለሁ ለተወጣው ኃላፊነቱ። በመጀመሪያ ኤጀንሲው እኔ እንደምረዳው ለብቻው የፈጸመው ወይም የሰራው ሳይሆን ሰፊ የህዝብ ተሳትፎ የነበረበት ከላይ እስከታች የመንግስት መዋቅር ሲመራው የነበረው ስራ ነው። ባለሳሳት ስራዎቹ ሲሰሩ ሁሉ በተመረጠበት አካባቢም የተሳተፉ አባላቶች ይኖራሉ ብዬ ገምታለሁ በዚህ ተወካዮች ምክር ቤት። ሆኖም በዚህ መልኩ ሁኔታው ሆኖ እያለ ቀበሌው፣ ወረዳው፣ ዞኑ፣ ክልሉ በትክክል ተቆጥሯል ብሎ በፈረመበት እኛ አልተቆጠረም የምንልበት አኳኋን አይታየኝም እኔ በበኩሌ። ግን አንዳንድ ወረዳዎች መዋቅሩና ህዝቡ በጣም ትኩረት ሰጥቶበት የተሰራ ሲሆን ሊሆን ይችላል። በሌላ አካባቢ ደግሞ የዛን ያህል ላይሆን ይችላል ስራው እንጂ እንደ ሶማሌ ክልል ቆጠራ ወቅት ብናይ ቆጣሪዎች ከደቡብ ህዝቦች፣ ከሀረሪ፣ ከድሬ፣ ከአዲስ አበባ አካባቢ ይሄዱ ነበሩ። በዚህም ወቅት ከቋንቋ ጀምሮ የሚያስረዳቸው እና አካባቢው ሰዎችና መስተዳድሮች ካላገኙ ብዙ ሊሰሩ እንደማይችሉ ግልጽ ነው እና በአጠቃላይ በቦታው የነበረው የመንግስትና ህዝቡ ለስራው ያለው ቁርጠኝነት የውጤቱ ማማር ወሳኝ ነው እላለሁ። ከቋንቋ ጀምሮ በአጠቃላይ የነበረው በዚህ መልክ ሆኖ አሁን ሶማሌ ክልል አካባቢ ካርታው የተነሳው በሳተላይት ነው። ሰዓቱ ስላለቀ ሀሳቡን ቶሎ ያጠቃልሉ። በሳተላይት ነው። ሳተላይቱ ያ ካርታ ከተነሳ ወዲህ ከሶስት ወር በኋላ ነው ይሄ የተካሄደው። የአየር ጸባይ ለውጥ ተከስቶ በዛ አካባቢ የለቀቁ ህዝቦች ሊኖሩ ይችሉ እንደነበረ ግልጽ ሆኖ፣ ምክንያቱም አርብቶ አደር አካባቢ ውሃና ግጦሽ ባለበት ህዝቡ ስለሚንቀሳቀስ ከዚህ አኳያ ለምሳሌ ቅድም አንድ ወንድሜ ምክር ቤት አባል ያነሳውን እንደ ዋርደር 94,000 ነበር ባለፈው ምርጫ ባለፈው ቆጠራ፣ በአሁኑ ወቅት ደግሞ 57 ነው የሚለው እና ግማሽ ህዝብ የት እንደሄደ እንዴት እንዲህ ሊከሰት እንደቻለ ትንሽ ማብራሪያ እንዲሰጠኝ ነው። አመሰግናለሁ። ጨርሻለሁ። እንደማመጥ ነው። የተከበረው አቶ ቡልቻ ሁለት ደቂቃ አለሁት። ስነ ስርዓት የተከበረው አፈ ጉባኤ አመሰግናለሁ። ስለ ህዝብ ቆጠራ ቴክኒክ ትንሽ የሰራሁበት ስለሆነ ለቤቱ ማስረዳት እፈልጋለሁ። የህዝብ ቆጠራ በማንም መንግስት፣ በልማት ላይ ካሉት መንግስታት በማንም መንግስት ብቻውን የሚሰራው ስራ አይደለም። ከተባበሩት መንግስታት ጋር በገንዘብም በቴክኒክም ተረድቶ ነው እንጂ ብቻውን የሚሰራ አይደለም። አሁን ለምሳሌ የኢትዮጵያ ህዝብ ቆጠራ ውጤት አሁን የቀረበልን ሁለት መልክ አለው። አንዱ ቴክኒካል ነው፣ ሁለተኛው ፖለቲካል ነው። እንዴት ነው የሚሰራው? ዩናይትድ ኔሽንስ የቴክኒኩን ስራ በሙሉ ይሰራና መጨረሻ ላይ ለፖለቲካ ውሳኔ ለመንግስት ይሰጣል። መንግስት ነው የመጨረሻ ውሳኔ የሚያደርገው፣ ቴክኒክ አይደለም። የመጨረሻ ውሳኔ የሚያደርገው መንግስት ነው በማንም ሀገር። ስለዚህ የኢትዮጵያ መንግስት የፖለቲካውን ውሳኔ አድርጓል ማለት ነው በዚህ ዶክመንት ላይ እና ቴክኒክ ብቻ
مسلون دايتا ياتشو ينو يسوب كامنجست نو يميوسنو ياندان دو بهير سنتن دوانا ياندان دو كرلت سنتن دوانا عدس ابا سنتن نون ميوسنو يسوب كامنجست نو كتكنيكو واتا بلو ايه مجلس وانا لبت ايه انك تراغر كوالا انديت اهون يكرو عالم انديت هستولو عالي هنان بفيت عدس ابا كاهونو يبلتنبه አሁን ደግሞ አነሰ እንዴት ነው የሚያንሰው አንድ ህዝብ በየትም ማለም በመቶ 2.7 ነው የሚያድገው ህዝቡ ራሱ አሁን ስናይ ከዛ በታች ነው የት ሀገር የሚለማ ሀገር የት ሀገር ነው የሚያንሰው ከዚህ ይሄንን ሁሉም እንዲገነዘበው አስተውሳለሁ ለምሳሌ በኦሮሚያ የከሚሴ ዞን የኦሮሚያ ዞን ለማን እንደተቆጠረ አላውቅም የትም የለም አራት መቶ 60 ሺህ ህዝብ የት እንደጠፋ አላውቅም አዲስ አበባን የአዲስ አበባን ቁጥር የሚያምን ሰው የለም የለም ማንም አያምንም እሺ የተከበሩ አቶ ይልማ አንደቃሉት ይልማ ታች እሺ አመሰግናለሁ የተከበሩ አፈ ጉባኤ አግዚ ያጭር ስለሆነች ወደ ቀጥታ ወደ እንትኔ ነው መገባው ወደ ንግግሬ እኔ ባገሪቷ ምንም ያልተዛባ ወጥ የሆነ አንድ ስታቲክስ ወጥ የሆነ ስታቲክስ እንዲኖር ፈልጋለሁ ግን አሁን እንዳየነው የተዘበራረቀ እንትን ነው ያለው እና በተለይም ደግሞ በአዲስ አበባና በአማራው ላይ መሆኑ ትንሽ ለኔ ቅር ያሰኝቶኛል ከቅሬታም ሌላ ይዞታ ይኖራል ለምን ፖለቲካዊ ኢኮኖሚያዊ እና ማህበራዊ ችግር ስላለው እነዚህ አካባቢ ላይ ለምን ይሄ ጎልቶ እንዲታይ ተደረገ በመቀጠል የተከበሩ አቶ እንዳለ አንድ ደቃሉት አመሰግናለሁ የተከበሩ አቶ ጉባኤ እኔ ሌሎቹን የተናገሩትን ለመድገም እኔ ያለም ተናፍ ፍላጎት የለኝም የተደገመ ማለት አልፈልግም ስለዚህ አሁን እኔ ማለት የምፈልገው አጠቃላይ በደቡብ ክልል ያለው የህዝብ ቁጥር በጣም አነስተኛ ከመሆኑ በተጨማሪ በተለይ በጉራጌ ዞን አካባቢ የቀረበው የህዝብ አሰፋፈር ወይም ቁጥር በጣም ያነሰና የወረደ መሆኑን ለማሳየት ፈልጋለሁ ምክንያቱም ህዝብ ቆጠራና ኮሚሽን ያቀረበው የህዝብ ቆጠራ የህዝብ ብዛት በጉራጌ ዞን 1,867,377 ሲሆን በዞኑ አስተዳደር በገጠር ደረጃ የተቀመጠው 1,641,171 መሆኑን ያሳየናል ነገር ግን በዚህ በኩል የቀረበው ትክክል አለመሆኑን ለማሳየት እፈልጋለሁ እንዲሁም ወረድ ስንል በወረዳ ደረጃ እንኳን ወረዳው ያቀረበው የሞርና አክሊል ወረዳ ህዝብ ስንመለከት በወረዳው በግብርና ደረጃ የሚተዳደረው ገበሬ ብቻ ያቀረበው 53460 ወንድ ሴት 558884 በጥቅሉ 112344 መሆኑን ወረዳው ሲያስረዳ በዚህ በኩል ግን የቀረበው 86783ን ያሳያል እሺ በአጋሮች የተፈጠረው ስተት ይቅርታ ይጠይቃለሁ ግን ግዜ ስለሌለን ወደ ምላሹ እንሄዳለን እስካሁን በተነሱት ጉዳዮች ላይ ሐሳብ እንድ አስተያየትና ምላሽ እንድሰጡ እድሉን በቅድሚያ ለተከበሩ አቶ አድሱ እሰጣለሁ ተከበሩ አቶ አልጨርሰናል ሰዓታችሁን ግን ስተቱ የነ ስለሆነ ይቅርታ ጠይቃለሁ አመሰግናለሁ የተከበሩ አፈ ጉባኤ እኔ በዋነኛነት እንደተባለው ዋና ዋና በፖሊሲና በአቅጣጫዎቹ ላይ ያሉትን የተነስቱን ጉዳዮች አለው ቴክኒካል የሆነውና አሰራሩን በሚመለከት እኔም ሞንኩ ሌላው ብድግ ብሎ ቁጥሩ የናል መሆን አለበት ይሄም መሆን የለበትም ሊል የሚችልበት መስፈርት የጋራ ሊኖር አይችልም እዚህ ቴክኒኩን ፓርት ለወይዘሮ ሳሚያ ነው የምሰጠው በመጀመሪያ በሪፖርቱ ላይ የተነሳው በትልቁ ጎልቶ የተነሳ አንዱ ያማራ ክልል ነው ከዛ በፊት ግን ኮሚሽንና ጽፈት ቤቱን የሥራ ድርሻ በሚገባ ይሄው ምክር ቤት ለይቶ የሰጠ መሆኑን መግለጽ ፈልጋለሁ ኮሚሽን የተቋቋመው የክልል
ፕሬዝዳንቶች ወይም ምክትል ፕሬዝዳንቶች እና የሚመለከታቸው የሚኒስቴር መስሪያ ቤት ኃላፊዎች ያሉበት ነው ኮሚሽኑ ማለት ይሄ ኮሚሽን ሁሉም ክልል የራሱ ወኪል ያለበት በአመራር ደረጃ ያሉበት እንደሆነ እና ይሄው ምክር ቤት የሰየማቸው መሆኑን መግለጽ ፈልጋለሁ በየጊዜውም የሚነሱ ጉዳዮችን ኮሚሽኑ ተመለከተ ስንል የሁሉም ክልል ኃላፊዎች ያሉበት የምናየው እንደሆነ መግለጽ ፈልጋለሁ አንደኛ ይሄ ነው ሁለተኛ ላነሳ የምፈልገው ነገር ቴክኒኩ የቴክኒክ ነው ብያለሁ ግን መሰረታዊ የአቅጣጫ የሚጠይቁና ይሄ ነገር በቀጥታ የህዝብ ቁጥርን እንጂ ከድንበር ጋር የማይመለከት ነገር እንደሆነም አስመረን የገባ ነው ከና ከመጀመሪያው ለዚህም ነው ሪፖርት ውስጥ የድንበር ጉዳይ ያለባቸውን ቦታዎች ለይተን ለብቻ እንዲቆጠሩ ያደረግነውም ለዚህ ነው ከዛ ውጪ ባለው በየክልሉ እንዲቆጠር ነው ያደረግነው ሶስተኛ ነገር ይሄ ምክር ቤት የመጀመሪያው ሪፖርት ወደ ኋላ ሄዶ ካስታወሰው ባለፈው ጊዜ ልንጠቀምባቸው ያሰብናቸውን ቴክኒካል ነገሮች ይሄ ምክር ቤት ያጸደቃቸው ናቸው ሳተላይት ሜጀሪንም በሚመለከት ስካኒንግ ቴክኖሎጂንም በሚመለከት እዚሁ ቤት ቀርቦ ጸድቆ ያለፈን ሌላው ጸድቆ ያለፈው ነገር ማን ይቁጠረው የሚለውንም ነገር በሚመለከት እዚሁ ምክር ቤት ላይ ወጥነት እንዲኖረውና ለማኔጅመንት እንዲመች መመራን እንዲሆኑ እዚሁ ምክር ቤት ጸድቆ ያለፈ ነው ይሄን ወደ ኋላ ተመልሰን ያንኛውን ጥያቄ አንስተን አሁን እዚህ ሌላ መልስ ልንሰጥ የምንችልበት ሳይሆን እዚሁ ቤት ቀርቦ ውይይት ተካሄዶበት ውሳኔ የተሰጠበት ጉዳይ ነው ስለዚህ እነኚህ ከዚህ በፊት የተቀመጡት እንዳሉ ሆነው አማራ ክልል ላይ የተነሳውን በሚመለከት አንዳንድ ነገር ግልጽ ማድረግ እፈልጋለሁ አንደኛ የቆጠራው እንደተባለው በክልሉ ያለ የሰው ኃይል ነው እንዲቆጥረው የተደረገ የክልል የተቋቋመ ኮሚሽን አለ ይሄም እንዲከታተለው ተደርጓል እዚህ ላይ ሪፖርቱ ላይ ለመግለጽ እንደተሞከረው እንደገና አጣርተን ችግር አላየንበትም የሚለው አክቹዋል ቆጠራውን በሚመለከት በተቀመጠው ሳይንሳዊ መተንተኛና መለኪያዎች ሲመዘን ማለት ነው በተቀመጠው ለሁሉም በተቀመጠው ሲመዘን ስታቲስቲካሊ ማለት ነው ይሄ ማለት ነው አክቹዋል ቁጥራው ነገር ግን በውጤት ስታይ አውትላየር ሆኗል የተለየ ሆኗል ነገር ግን አክቹዋል ቁጥራው ለሌሎቹ በተቀመጠው መስፈርትና አካሄድ ሲታይ ይሄን ውጤት አመጣዋል ስለዚህ ይሄን ውጤት ውጤቱንና የተጠቀሙበትን መሳሪያዎች ወይም ደግሞ መለኪያዎች በሚታዩበት ጊዜ ተመሳሳይ ነው ከሌላው ክልል ጋር በዚህ መስፈርት ሲታይ አክቹዋል የተገኘው ውጤት ይሄ ነው የሚለው ነገር ለመግለጽ ነገር ግን ይሄ ውጤት አማራ ክልል በተለይ በገጠሩን በመንወስድበት ጊዜ ከሌላው ህብረተሰብ የተለየ ዓለም ሆኑን መግባባት ላይ ደረሰ አርሶ አደር ነው ከሌላው አርሶ አደር የሚለየው ነገር ይል እዛ አካባቢ የወሊድ ምጣኔ ተሰርቶ ቁጥሩ ከዚህ በታች ነው ሊባል የሚችል ሊሆን እንደማይችል አየ ኋላ ወደ ኋላ ሄደን የ1987ን ስናይ የእድገት ምጣኔው 1 ነጥብ ባለሳሳት 83 ወይ 93 ሆኖ አየን የዛሬ 12 ዓመት ማለት ለምን ያኔ እንደዚህ ሆነ የሚል ጥያቄ ነው ያነሳ ነው እስከዛ ድረስ ሌሎች ነገሮች እንዳይኖሩ አጠናን ሌሎች ነገሮች ስናይ ለውጥ የለውም የተባለው እሱን ነገር ግን የእድገት ምጣኔ በሚታዩበት ጊዜ ከሁሉ ክልል የተለየ ለምን ሆነ የሚለውን ጥያቄ ስናነሳ ይሄንን የበለጠ ማጣራት ያስፈልጋል ወደ ኋላ ሄዶ የ87ቱን ጭምር ማጣራትና ማስተካከል ይጠይቃል ስለዚህ ፕሮጀክሽኑ ሲሰራ የ87ን መነሻ አድርጎ ይሰራል ይሄ ራሱ አዛብቶታል የ1987 ራሱ ጥያቄ የሚያስነሳ ሆኖ አገኘ ነው ያኔ እድገት ምጣኔው የዛሬ 12 ዓመት 1.83 ወይ 93 ወይዘሮ ሳሙኤል ታግዝም ይችላልች ይሄ ነው የሆነው ያንንም ጥያቄን ያነሳ ነው ይሄ ከሆነ እንደገና መፈተሽ ይኖርበታል ይሄ ጉዳይ ብለን ነያየ ነው ማለት ስለዚህ ይሄ ነው ጉዳዩ ነገር ግን በቆጠራው በዘንድሮ በተቀመጠው መስፈርት መሰረት ሲታይ ግን ውጤቱ ይሄ ነው የሆነው ነገር ግን ደግሞ ማያሳምን
ወጣም ያረገው ነገር ደግሞ ለብቻ መጥቷል ይሄን የተከበረ ወይ ሳሚያ አመሰግናለሁ ተከበረ አፈ ጉባኤ ተነሱትን ጥያቄዎች መጀመሪያ ለምንድን ነው የመጀመሪያ ደረጃ የተባለው ለሚለው በቆጠራው በጣም በርካታ በርካታ መረጃዎች ናቸው ተሰበሰቡት በጣም ስለዚህ አሁን የቀረበው የመጀመሪያው ፓርት ነው ያቀረብነው ስለዚህ የመጀመሪያ ያልንበት ምክንያት ሌሎቹ ገና በቀጣይ የሚቀርቡ በጣም ብዙ በርካታ ስታቲስቲካል መረጃዎች ናቸው ስታቲስቲካል መረጃዎቹ እንደማንኛውም ስታቲስቲክስ ይሄኛው ህዝብ ቁጥር ከጸደቀልን በኋላ አጠናቅረን ስናበቃ የህዝቡንም የቋንቋውንም የሌሎች የስራ ሁኔታ የቤት ብዙ ብዙ በጣም በርካታ መረጃዎች ናቸውና እነዛ ሁሉም ይመጡት ይሄ ከጸደቀ በኋላ እኛም አጠናቅረን ስናበቃ ቀደም ተከተል አርገን እናወጣቸው ስለሆነ ነው እንጂ ይሄንን እኛ የፋይናል ቁጥር ነው ያመጣነው ኮሚሽኑ በሰጠን አመራር ፍተሻ ተካሄደበት የተባለው እንደ ተጠበቀ ሆኖ ፍተሻ እናረጋለን ፍተሻ ማለት ምን ማለት ነው መጀመሪያ ምንድነው የሰራነው አማራ ላይ ብንል አማራ ክልልን መጀመሪያ እንግዲህ ስናይ ሲስተማቲክ የሆነ ነገር ነው ያየነው እያንዳንዱ ወረዳ እያንዳንዱ ዞን ስናወዳድር ካለፈው ጋር እናወዳድረው ስናወዳድር ሲስተማቲክ የሆነ ቅነሳ ነው የታየው ለምንድነው አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስተት ካለ ነው እሱን አላየንም እንደገና ደግሞ ውስጥ ገባንና እንግዲህ መመሳከሪያ ዲሞግራፊካሊ የምናያቸው ነገሮች አሉ እነሱን ስናይ ወንድና ሴት ይታያል ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት ውስጥም አልገባንም ኮሚሽኑ ወሰነ እንደገና ተደገመ ይሄኛው ላይ ምንም ነገር እናያልቻልንም እድሜውንም ስናየው ኮንሲስተንት ነው ስብጥሩን ስናይ ኢቭን የብሔረሰቡን ስብጥር አየን አማራው ሌላ ክልል ፈልሷል ወይ እሱም የለም ድሮ ከነበረው ምንም የተለየ ነገር አይታይም ፕሮፖርሽኑ ማለት ነው ፕሮፖርሽን ኦፍ ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት ፕሮፖርሽን ያሉት ቁጥሩን መጥቀስ ይችላሉ ጊዜ ላለመሻማት ብዬ ነው እኩል ናቸው ድሮ በነበረው አይነት ፕሮፖርሽን 90% ነው አማራ በክልል ውስጥ አሁንም እንደዛው ነው ምንም ልዩነት አላየንበትም ስለዚህ ምን ይሆን ተብሎ በጣም ወሬ ብናረገው በሊያ ብናረገው ዘን ወደ ፍተሻ ገባል ፍተሻ ማለት እንግዲህ ይሄ ድህረ ቆጠራ ያለው ነው እሱንም ስናረግ ምንም ይሄን የተለየና ውጤቱን ሊያስቀይር የሚችል ነገር አላየን ማንኛውም ቆጠራ ሲካሄድ ስህተቶች ማርጅኖች አሉ ኢንተርናሽናል አክሰፕትድ በሆነ ሁኔታ ስህተት ክፍተቶች አሉ እነዛ ግን ቁጥር ለማስቀየር የሚያስችል አይደለም ከአሁን በፊት በተደረገው ቆጠራም ኢትዮጵያ ውስጥ ተደረገም እንደዛው በአገር ደረጃ ፒኤስ ድህረ ቆጠራ ተካሂዶ የነበረው አይነት 8% ማያንስ ነው ስህተት የሚታየው እዚህም እዚያም ስለዚህ ይሄንን ስናይ ወደ ኋላ እንደገና መሄድ ተፈለገ ምንድነው የድሮውን ክብረቶ ለገሰ እንዳሉት ወደ ኋላ ሄደን የድሮውን እድገት ነው ፈተሽ የጀመርነው ኢንተርሴንሳል ግሮውዝ ነው የምንለው በሁለት ሴንሰሶች መሀል ያሉትን እድገት ነው ስናይ መጀመሪያውኑ ከ76 ወደ 87 ከ87 ደግሞ ያሁኑን ይሄ ነው እንግዲህ እድገት የምንለው እኛ እሱን ስናይ የተለየ ነገር አየን የተለየ በአገር ደረጃ 2.8 ሆኖ እድገቱ እያለ ከ76 87 እንደገና ደግሞ ይሄኛው ደግሞ 1.88 ነበር ለምን ጥያቄ አነሳን እንዴ የድሮ ይሆን እንዴ ችግር ያለው አይነት ነገር ውስጥ ነው የገባ ነው ያሁኑም እንደዚሁ ነው ያሁኑም 2.6 እድገት ከሁለተኛው ቁጥርና በሶስተኛው ቁጥር መሃል ያለው 2.6 ሆኖ እያለ ያማራው 1.7 መጣ then ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ ማምጣተን ከውጪ ከሃርቨርድ ዩኒቨርሲቲ ቢሮ ኦፍ ሴንሰስ ሲሰራ የነበረ ከአሁን በፊትም መረጃችንን መጥቶ ከኛ ጋር ኤዲትችንን ሲያይልን የነበረ ያን ሲታይ ምንም ስተት የሌለው እንዳውም በጣም ጥሩ
ጥሩ የሆነ ሴንሰስ ነው ያለው በክነቱም ለ50 60 ሀገሮች እየሄደ እንደዚህ አይነት ኮንሰልታንት አማካሪ ነው ይሄን ሲያይ ችግር የለበትም ነው ያለው እንግዲህ ምንድነው ኮንሲስተንት ነው ነው ችግር የለበትም ሲባል መረጃው እርስ በርስ ኮንሲስተንት ነው ነው የሱ አባባል መረጃው ኮንሲስተንት ከሆነ እንግዲህ ያለው የድሮው ነው ወይ ችግር ያለው ነው ይሄንን ለማየት ነው እንግዲህ አሁን እሱን ራሱን አስመጥተን ግብረ ኃይል አቋቁመናል ወደ ኋላ ሁለቱን ቆጠራዎች መረጃ በትነን ዳታ ማይኒንግ እየሰራን ነው ሌላው እኛ አሁን እዚህ ያቀረብነው በቆጠርነው ጊዜ የነበረውን ህዝብ ቁጥር ነው ዛሬ ስንት ነው ዛሬ ስንት ነው ዛሬ 76 ዛሬ ስንት እንደሆነ መናገር ፈልጋለሁ ምክንያቱም እኛ የቆጠርነው ከሁለት አመት በፊት ነው ኦልሞስት ግንቦት ከመጣ ሁለት አመት ነው የሚሆነው ዛሬ ግን 76,941,760 ነው ዛሬ ዋለት ፕሮጀክሽኑ ስንት ነው 70 ይሄ እንግዲህ ኦልሞስት 77 ሚሊዮን ማለት ነው አይደለም ፕሮጀክሽኑ 79 ሚሊዮን ነው በሁለት ሚሊዮን ነው ኦፍ ይሆን ነው ሁለት ሚሊዮኑ እንግዲህ ከአማራ ጋር የተያያዘ አይነት ይመስለኛል እና ይሄ ነው እንግዲህ ትልቁ ልዩነት ያመጣብን ስለዚህ አሁን ያለውን ቁጥርም 70 ኦልሞስት 77 ሚሊዮን እንደሆነ ነው ምክንያቱም 76.9 ሚሊዮን ነውና ዛሬ ፕሮጀክት ስናደርገው እባካችሁን አንድ ጊዜ እንደማመጡ እኔ የረሳኋቸው ነገሮች ካሉ ስፔሲፊክ የሆኑ ነገሮችን ምናልባት አቶ ገበየ ቢመልሱ አቶ ገበየ የሚመልሱ ነገር ካለ 5 ደቂቃ ይሰጡታል አመሰግናለሁ የተከበሩ አፈጉባኤ ለዚህ ሰጥቻለሁ አንድ ጊዜ የተከበሩ አቶ በቀለ አንድ ጊዜ ይጠብቁ አጠር ያሉ አስተያየቶችን ብቻ ነው መስጠት የምፈልገው አንደኛ በወረዳ ላይ የተነሱ ነገሮችን አጠቃላይ አሰራሩ ምን ይመስላል የሚለውን ለመግለጽ ያህል ነው ሁለተኛው በአንዳንድ ተነስተው ምናልባት ያልተመለሱ ነው ብዬ የገመትኩትን ጥያቄዎች ለመመለስ ሞከራለሁ በተለይ የወረዳ ጥያቄዎች ከተለያዩ የተከበሩ ምክር ቤት አባላት ተነስተዋል እዚህ ላይ የቀረበው የወረዳ ዝርዝር በወቅቱ ለቆጠራ ዝግጅት በመናረግበት ወቅት በወረዳ ደረጃ ያሉ እና በወረዳነት የሚታወቁ ወረዳዎችን ነው እዚህ ላይ ለማመልከት የተሞከረው ከዛ በኋላ ግን ብዙዎች ወረዳዎች ተቀይረዋል ምናልባት ለአጠቃቀም የሚያመቸው በአዲሱ ወረዳዎች አላቀረብን ይሆናል ነገር ግን የህዝብ ብዛት የቆጠራ ውጤትን በቀበሌ ያለ ስለሆነ ለቅድና ለሌሎች ዝግጅቶች አዲሱ ወረዳ የሚይዛቸው ቀበሌዎች ከታወቁ የህዝብ ብዛትም በቀበሌ ስላለ ለስራ የሚረዳ መረጃ ከዛ ማግኘት ይቻላል አሁን እዚህ ጋር የቀረቡትን ይሄ ወረዳ እንዲ ነው ይሄ ወረዳ እንደዛ ነው ብልዬ ዝርዝር መረጃ ለመስጠት ያስቸግረኛል በወቅቱ ግን ቆጠራ በሚካሄድበት ወቅት የነበሩ ወረዳዎችን አንድ በአንድ መኖራቸውን የቆጠራ ውጤቱን በትክክል መመዝገቡን አረጋግጠን ነው እዚህ ዶክመንት ላይ ያቀረብ ነው ሌላ ሁለተኛው ጥያቄ ካለፉት ቆጠራዎች ጋር በየወረዳ ስናነጻጽር በተለይ በአማራ ክልል ቅድም የተጠቀሱት እንዳሉ ስለሆነ ምናልባት ወደፊት በሚደረገው ፍተሻ ለአጠቃላይ ለክልሉ የሚገኘው መረጃ ለየወረዳዎቹም ዝርዝር ፍንጭ ይሰጣል የሚል እምነት ነው ያለኝ ከዚህ ውጪ በጉራጌ ዞን የተከሰቱ የህዝብ ብዛትን በተመለከተ የተነሱ ነገሮች በጥንቃቄ ኢንፎርሜሽኑን ኢንተርፕሬት እንድናደርግ ለተከበረው ምክር ቤት ለማሳወቅ ያህል ነው ይኸውም በ1994 በፈረንጅ ወይም በ87 በኛ ጉራጌ ተብሎ አጠቃላይ የወጣው አሁን
سلطين لبچا يوطاون يچمرال من አለባት ሁለቱን ለየብቻ አርገን ካይ ማየት ይኖርብናል سنነዛጽር አለበለዚያ ህዝብ ቁጥሩ እየቀነሰ የመጣ ሊመስል ስለሚችል ውጤቱ በዛው እንዲታይ ነው ሌላው አንድ የተነሳው የቆጠራው ውጤት ድግግሞሽ እንዳይኖር ምን አይነት ዘዴዎች ተከተላላችሁ በሚል ቴክኒካል ጥያቄም ተነስቶ ነበር የነን ምግረ መንገዴን ባጭሩ ለመግለጽ ያህል ትልቁ በቆጠራ የሚታየው ድግግሞሽና ሳይቆጠሩ መቅረትን ነው ቆጠራ ዝግጅት ሲደረግ እነኚህ ሁለቱን ነገሮች ለማስወገድ ነው አስፈላጊው ዝግጅት የሚደረገው ምክንያቱም ህዝብ ቆጠራ በጣም ከባድ ስራ ነው አገራችን ቆዳ ስፋት በጣም ሰፊ ነው ህዝብ ብዛቱም በጣም ከፍተኛ በመሆኑ ጥንቃቄ ይፈልጋል የካርታ ስራ ብለን የምንሰራው አንዱ ትልቁ አንድን አካባቢ ለቆጠራ በሚያመች ካርታ ይዘጋጅለታል ያ ካርታ ለእያንዳንዱ ቆጣሪ ስለሚሰጥ በቆጠራ ወቅት ከዛ ውጪ ወጥቶ እንዳይቆጥር እዛ ውስጥ ያሉትን ደግሞ ሳይተዋቸው አንድ ባንድ እንዲቆጥር ከሚያግዘው አንዱ መሰራ ይሄ ነው ረት የ1999 2000 የህዝብ ቆጠራ ስራ አፈጻጸም እንደዚሁም ደግሞ የቆጠራው የመጀመሪያ ደረጃ ውጤትን በተመለከተ ዛሬ በተከበሩ የቆጠራ ኮሚሽን ሰብሳቢ የቀረበውን ሪፖርት የምትቀበሉ የምክር ቤት አባላት እጃችሁን እንድታወጡ ጠይቃለሁ። ቃል ሞሽን ለማቅረብ ይችላል። እሺ የቀረበውን ሪፖርት የምትቃወሙ ድምጽ የማትሰጡ የህዝብ ቆጠራ ኮሚሽን የ1999 2000 የህዝብ ቆጠራ ስራ አፈጻጸምና የቆጠራው የመጀመሪያ ደረጃ ውጤት ሪፖርት ውሳኔ ቁጥር 4/2000 ሆኖ በ278 ድጋፍ በ61 ተቃውሞ በ16 ድምጽ ታቅቦ በአብላጫ ድምጽ ጸድቋል። በመጨረሻም ክቡር አቶ አዲሱ ለገሰ የኢፌድሪ ምክትል ጠቅላይ ሚኒስትርና የኢፌድሪ የህዝብ ቆጠራ ኮሚሽን ሰብሳቢ ከኮሚሽኑ የስራ ኃላፊዎች ጋር በመሆን ሶስተኛውን የህዝብ ቆጠራ ስራ አፈጻጸም ሪፖርትና ውጤት ስላቀረቡ በራሴና በምክር ቤቱ ስም አመሰግናለሁ። 13ኛው መደበኛ ስብሰባችን በዚህ ላይ አበቃ።